ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን ደግሞ የምናየው ዋይል ሉፕ እና ዋይል ኢንፊኒት ሉፕ ነው። በመጀመሪያ የምናየው ዋይል ሉፕ ነው። ከዛ በኋላ ዋይል ኢንፊኒት ሉፕን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ እንግዲህ ይሄን ቪዲዮ ተመልከቱትና ሰብስክራይብ ታደርጋላችሁ ማለት ነው። አሁን ወደ ቱቶሪያሉ እንገባለን። ዋይል ሉፕ የምንለው እንደ ኢፍ ስቴትመንት ሆኖ ግን የሚለየው ምንድነው? ይሄ ዋይል ሉፕ ራን ኮድ as long as the condition is true። ልክ ለዋይል ስቴትመንት የሰጠነው ኮንዲሽን እውነት እስከሆነ ድረስ ትሩ ከሆነ ድረስ ሪዛልቱ ዋይል ሉፕ ምን ያህል ይደጋገማል ማለት ነው። ልክ እዚህ የሰጠነው ኮንዲሽን ውሸት ሲሆን ፎልስ ሲሆን ከዋይል ሉፑ ኤግዚት አውት ያደርጋል ማለት ነው። ከሱ ወጥቶ ቀጣዩን ከዋይል ሉፕ ቀጥሎ ያለውን ነገር ኮድ ኤክሲኪዩት ያደርጋል ማለት ነው። ዋይል ሉፑ ግን ውሸት እስከሚሆን ድረስ እንደሚያደርገው ዋይል ሉፕ ውስጥ ነው ኮዱ የሚሆነው ማለት ነው፣ ኤክሲኪዩት የሚደረገው። ዋይል ኢንፊኒት የምንለው ደግሞ ያው እንደ ዋይል ሉፕ ሆኖ ግን ኮዱ ፎሬቨር ዋይል ሉፕ ውስጥ ሲቀር ነው ማለት ነው። እንዴት እንደሆነ እሱን አሳያችኋለሁ። በመጀመሪያ ዋይል ሉፕ ኤግዛምፕል አሳያችሁ። እሺ አሁን እዚህ ጋር ኔም ብለን ቫሪያብል ጽፈናል። ከዛ በኋላ ኢንፑት ጠይቀናል። ኢንተር ዩር ኔም ብለን ዩዘሩን ኢንፑት ጠይቀናል። ከዛ በኋላ እዚህ ጋር ዋይል ሉፕ አለ። ዋይል ሉፕ እንደዚህ ነው የሚጻፈው። መጀመሪያ ዋይል ቱና ከዛ ቫሪያብሉን ካስገባችሁ በኋላ ኮንዲሽናችሁን ታስገባላችሁ ማለት ነው። ቴስት አጌንስት ከምታደርጉት ጋር አሁን ኔም እኩል ይሆናል ኢንፑቱ ምንም ከሌለው ማለት ነው። ኢንፑት አስገባ ብለን ምንም ነገር እስካላስገቡ ድረስ ማለት ነው። እዚህ ጋር ኢንፑት እስካልገባ ድረስ ዋይል ሉፕ ራን ያደርጋል ማለት ነው። ልክ ካላስገቡ ምን ይሆናል? ራን የሚደረገው ፕሪንት ፕሊስ ኢንተር ዩር ኔም ይላል። ስላላስገቡ ስም አስገቡ ይልና ከዛ ከታች ድጋሚ ይጠይቃል ማለት ነው። ስም እንዲያስገቡ ድጋሚ ይጠይቃቸዋል። ምክንያቱም ኔም ስቲል ባዶ ስለሆነ ድጋሚ ሪአሳይን ማድረግ አለብን ስሙን እዚህ ጋር ማለት ነው። ከዛ በኋላ ልክ እንደዛ ድጋሚ ራን እያደረገ ልክ ስም ሲያስገቡ ልክ ይሄ ምን ይሆናል? ይሄ ስቴትመንት ውሸት ይሆናል። ምክንያቱም ኦሬዲ እዚህ ጋር ስም ስላለ ከዚህ ጋር እኩል አይሆንም ማለት ነው። ልክ እንደሱ ኤግዚት አውት ያደርግና ፕሪንት ያደርጋል። ሄሎ ብሎ የቫሪያብል ጋር የገባውን ስም ራን ያደርጋል ማለት ነው። አሁን ራን አድርጌ እኔ ላሳያችሁ። ልክ hello.py የሚለው ስነካው ስም ይጠይቀናል። ኢንተር ስለው ዝም ብዬ አሁንም ድጋሚ ስም ይጠይቀኝ። እያያችሁ ነው። ኢንተር ስለው አሁንም ይጠይቃል። አሁን ግን ዝም ብዬ አንድ ስም ባስገባ ግን ሄሎ ናው የሚላል ማለት ነው። ከዋይል ሉፑ ይወጣል። ግን ምንም ስም እስካልሰጠነው ድረስ ወይም ደግሞ ፊደል እስካልሰጠነው ድረስ ራን ያደርጋል ዝም ብሎ። አሁን እኛ እዚህ ጋር ባዶ ስለሆነ ፊደልን ብሰጠው እዚህ ጋር ራን ያደርጋል፣ ከዋይል ሉፑ ይወጣል ማለት ነው። እዚህ ጋር ፊደል ነው። ገባችሁ አይደል? ስለዚህ አሁን እዚህ ጋር ምን ይሆናል? ስም እስካልተሰጠነው ድረስ እና ወይም ደግሞ አንድ ነገር ብቻ እስካላስገባን ድረስ ይሄ ኮድ ራን ያደርጋል ማለት ነው። ዝም ብሎ ራን ያደርጋል ድጋሚ እየጠየቀ ስም ማለት ነው። ሌላኛው ደግሞ ኢንፊኒት ሉፕ ያልኳችሁ ነው። ዋይል ኢንፊኒት ሉፕ ያልኳችሁ ስለ ዋይል ሉፕ ከዋይል ኢንፊኒት ሉፕ ምን እንደሆነ ላሳያችሁ ብዬ ነው። እዚህ ጋር ቀላል ስለሆነ አሁን እኛውን ኮድ ባጠፋው እዚህ ጋር ቫሪያብሉን ሪአሳይን ድጋሚ ጻፍንበትን ባጠፋውና ይሄን ኮድ ራን ባረገው ላሳያችሁ እንዳይመጣ ስም ይጠይቀናል። ከዛ በኋላ ምንም አጻፍኩም ነው አያችኋ። ዝም ብሎ ፕሪንት ያረ ይቀጥላል። አሁን ይሄን ላቆመው እኔ አለበዛ ግን ዝም ብሎ ነው የሚቀጥለው ማለት ነው። እየደጋገመ ይቀጥላል። ምክንያቱም እዚህ ጋር ሪአሳይን አላረግ ነው ማለት ነው። ድጋሚ አልጻፍ ነው። ኔሙ እዚህ ጋር የገባለት ባዶ ነው። ስለዚህ እዚህ ጋርም ቼክ ሲያደርግ ባዶ ነው ማለት ነው። ፕሪንት ያደርግና ድጋሚ ስሙን ቼክ ሲያደርግ ስሙ እዚህ ጋር ብቻ ነው አሳይን የተደረገው። ልክ መቶ ቼክ ሲያደርግ የገባለት ባዶ ነው። ከዛ በኋላ ድጋሚ ሱራን ያደርጋል ማለት ነው። ግን ይሄኛውን ከጻፍን ግን ይሄ ኮድ ኤክስኪዩት ካደረገ በኋላ እዚህ ጋር ኤክስኪዩት ካደረገ በኋላ ስም ድጋሚ ይጠይቃል። ከዛ በኋላ ይሄ ድጋሚ አሳይን የሚሆንለት አዲስ ዳታ ማለት ነው። በሱ ዳታ ነው ከዛ በኋላ ምን የሚለው ቼክ የሚያደርገው። ይሄ ከሌለ ግን እዚህ ጋር ምን እንደሚሆነው በቃ በተሰጠው መጀመሪያ ላይ ባስገባንለት ያለ ዳታ ስለሆነ ዝም ብሎ ይሄ ፕሊስ ኢንተር የሚለው ዩር ኔም የሚለው ራን ያደርገዋል ማለት ነው። ይሄ ነው ኢንፊኒት ሉፕ የምንለው። አሁን ሌላ የዋይል ሉፕ ኤግዛምፕል ላሳያችሁ። እዚህ ጋር ኤግዛምፕሎች አዘጋጅቻለሁ ማለት ነው። በባለፈው ቪዲዮ እንዳልኳችሁ እኔ ጊዜ መውሰድ አልፈልግም ኮዱ ላይ ሳይሆን እኔ ኮዱ ምንድነው የሚለው እንዲገባችሁ እንጂ አትጻፉ አይደለም እኔ ላስተምራችሁ የመጣሁት እዚህ ማለት ነው። እሺ አሁን እዚህ ጋር በኤጅ ነው ኢንተርቪው ኤጅ በሚለው ነው ማሳያችሁ። እዚህ ጋር ኤጅ ቫሪያብል አስገባና እቺኛው ኢንት ያስገባ። ይሄ ኮንቨርዥን ነው። ሁሌ ነግራችኋለሁ። በኢንፑት የምናስገባው ነገር ምንድነው ብያችኋለሁ? ስትሪንግ ነው ወይም ደግሞ ቴክስት ፋይል ነው። ስለዚህ ወደ ኢንቲጀር ለመቀየር ወደ ቁጥር ለመቀየር እንደዚህ ነው የምናደርገው ማለት ነው። ወደ ኢንቲጀር እንዲቀየርልን እንደዚህ ነው የምናደርገው። ከዛ በኋላ while age is less than or equal to 0 ከ0 እና 0 ከሆነና ካነሰ እድሜያቸው ያስገቡት ኤጅ ማለት ነው። ይሄኛውን ራን ያደርገዋል ይሄን ኮድ ማለት ነው። እንደምታዩት your age can't be equal to or less than 0
0 እና ከ0 በታች መሆን አይችልም እድሜያችሁ ነው የሚለው ማለት ነው። ልክ እሱን ፕሪንት ካረገ በኋላ ድጋሚ ይጠይቃል። እንዳልኳችሁ ቅድም ይሄ ኮድ ከሌለ ይሄኛው የምታዩት ኮድ ከሌለ እንትን ውስጥ ኢንፊኒቲ ሉፕ ውስጥ ነው የሚገባው ማለት ነው። ኢንፋይናይት ውስጥ እንዲገባ ደግሞ አንፈልግም። ምክንያቱም አንዳንዴ ትልቅ ፕሮጀክት ላይ ሲሆን ልክ ኢንፋይናይት ሉፕ ውስጥ ከገባ አንዳንድ ጊዜ ምን ይሆናል ፒሲያችሁን ምናምን ብሮክ ላይ ያደርግባችሁ ይችላል ማለት ነው። ስለዚህ እሱን መጠቀቅ አለባችሁ። ዋይል ሉፕ በትልቅ ምናምን ፕሮጀክት ላይ ሲሰሩ ኢንፋይናይት ውስጥ እንዳይገባ ማለት ነው። ከዛ ኤጁን እዚህ ጋር ሪአሳይን ካረግን በኋላ እዚህ ጋር የሚወጣው ከዋይል ሉፑ የሚወጣው እንግዲህ ዳታው ከ0 በላይ ሲሆን ነው ማለት ነው ይገባል። ልክ ከ0 በላይ ሲሆን your age years old እንላለን ማለት ነው። አሁን ይሄን ኮድ ራን አድርጌ ላሳያችሁ። ጠየቀ። አሁን -2 ማስገባለት your age cannot be equal to or less than 0 ይላል። እዚህ ጋር if statement ማስገባት ትችል ነበር እንዲለየልን equal to እና less than የሚለውን ግን እንደዛ ማቅለል ይችላል። ዝም ብለን እንደዚህ ምንጽፈው ችግር የለም ማለት ነው። አሁን 0 ብጽፍ እዚህ ጋር ድጋሚ your age cannot be equal to less than 0 ይላል። 23 ብጽፍለት ግን you are 23 years old ይላል ማለት ነው። ገባችሁ አይደል? 0 እና ከ0 በታች ስለሆኑት አይሰራም ማለት ነው። ከዋይል ሉፕ አይወጣም። ልክ እዚህ ጋር ግን 23 አስገባለን መጥቶ እዚህ ጋር ቼክ ያደርጋል። 23 ከ0 እኩልም አይደለም አያንስምም፣ ጭራሽ ከ0 ይበልጣል ማለት ነው። ከ0 ስለሚበልጥ ዋይል ሉፑ ይሄ ስቴትመንት ፎልስ ይሆናል ማለት ነው። እዚህ ጋር ያለው ስቴትመንት ምን ይሆናል? ፎልስ ይሆናል። ይሄ ስቴትመንት ፎልስ ሲሆን ምን ያደርጋል? ከዋይል ሉፑ ይወጣል። ልክ ከዋይል ሉፑ ሲወጣ ምን ያገኛል? ይሄኛውን ያገኛል። ይሄኛውን ራን ያደርገዋል ማለት ነው። ከዋይል ሉፑ ግን ትክክል ዋይል ሉፑ ትሩ ከሆነ ግን ሁሌ ዋይል ሉፕ ውስጥ ያለው ነው ራን የሚያደርገው ማለት ነው። እኛው ሁለተኛው ኤግዛምፕላችን ነው። አሁን ሶስተኛው ኤግዛምፕል ደግሞ ላሳያችሁ። ሶስተኛው ኤግዛምፕል ደግሞ በከለር ነው። ያው ለየት ለማድረግ ነው አይደል? ኮንቴክስቱ እንደዚህ ለየት አድርጌ ጻፍኩላችሁ። እሺ ይሄኛው ደግሞ በከለር አሁንም ኢንፑት ነው የምጠይቀው። ያው ከለር ቴክስት ስለሆነ ችግር የለም ቁጥር አይደለም። ስለዚህ ኢንፑት ጠይቀን ኢንፑት ዘ ከለር ኦፍ ዩር ቾይስ አለን። ይሄ ደግሞ ቱ ኤግዚት እዚህ ጋር ምርጫ አለ። ይሄ ካረግን ኤግዚት እናደርጋለን ማለት ነው። ከዚህ እዚህ ጋር ምንድነው የምናደርገው? ዋይል ኖት ከለር ኢዝ ኢኳል ቱ ኤ ኖት አሳይቻችኋለሁ ሎጂክ ላይ በባለፈው ቪዲዮ። ኖት ምን እንደሚያደርገው ኢንቨርስ ነው የሚያደርገው ማለት ነው። ከለር ኢኳል ቱ ኢ ከሆነ ይላል ዋይል ኖት ከለር ኢኳል ቱ ኢ እስካልሆነ ድረስ ራን አድርጎ ነው የሚለው ማለት ነው። ዋይል ሉፕ ራን የሚሆነው ከለሩ ኢ እስካልሆነ ድረስ ነው ማለት ነው። እዚህ ጋር ኢ በሉ ብለናል ኤግዚት ለማድረግ። ስለዚህ ኢ እስካልሆነ ድረስ ኤ ዋይል ሉፕ ራን አድርጎ ነው የሚለው ማለት ነው። እዚህ ጋር እንደምታዩት ፕሪንት ይላል። ይሄ ፎርማትድ ስትሪንግ ነው ዩ ላይክ ከዛ ያስገባን ከለር የሚለው ቫሪያብል ላይ የገባልን ከለር አውትፑት ያደርጋል ማለት ነው። ከዛ ድጋሚ ይጠይቃል አናዘር ከለር ይጠይቃል ድጋሚ ማለት ነው። ግን ያስገባነው ኢ ከሆነ ግን እንደሚለው እዚህ ጋር ዋይል ሉፕ ቼክ ሲያደርግ ኢ ከዚህ ጋር እኩል ነው አው እኩል ነው ስለዛ ይወጣል ማለት ነው። ይሄ ግን ዋይል ኖት ከለር ኢኳልስ ኢ እስካልሆነ ድረስ ራን አድርጎ ነው የሚለው። ስለዛ ኢ ከሆነ ይወጣል ማለት ነው። ከዛ ምን ያደርጋል? ሲሆን የሚለው ፕሪንት አውት ያደርጋል። አሁን ራን አድርጌ ላሳያችሁ። ቺን ክሊር እና ከትና ራን ታደርገው ኢንፑት ከለር ይላል ሬድ እንበል። እሺ ከዛ በኋላ ብሉም በል፣ ከዛ በኋላ የሎም በል። አሁን ስሞል ሌተር ኢ ብጽፍ እያያችሁ ነው። ዩ ላይክ ኢ ከለር ነው የሚለው። ፓይተን ኬዝ ሴንሲቲቭ ነው። ኬዝ ሴንሲቲቭ ነው ማለት ነው። ለመውጣት ካፒታል ኢ ነው የምጽፈው ማለት ነው። ልክ ካፒታል ኢ ሲጽፍ ሲዩሱን ይላል ማለት ነው። ገባችሁ አይደል? ዋይል ሉፕ የሚሰራው እንግዲህ እንደዚህ ነው። ይሄ ቪዲዮ ከተመቻችሁ ላይክ አድርጉት እና ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ጠቃሚ መረጃ አለው ብላችሁ ካሰባችሁ እንግዲህ ለጓደኞቻችሁ ሼር አድርጉት። ፓይተን መማር ላይ ፈልጉ። እዚህ ቪዲዮ ላይ ያልገባችሁ ነገር ካለ ወይም ቪዲዮ እንዲሻሻል የምነግሩኝ ነገር ካለ ኮሜንት ቦክስ ላይ ጻፉልኝ፣ አየዋለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉ። እዚህ ቻናል ላይ ፓይተን እና የተለያዩ ፕሮግራሚንግ ላንጉዌጅ ኮርሶችን ነው የምንሰጠው። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።